አሸበረች ገላምጣኝራ የጎንደር ናት ተዳምጧት የልቤ ንግዳ አገኘው ጌጤ ይባላለሁ ያንዳቤት ወረዳ የሽሜ ቀበሌ ግብርና ጽፈት ታላፊና ሰብል ልማት ባለሙያ ነኝ። በአርሶ አደር እንዴ በመስመር ሲዘራ አርሶ አደሩ ያልተገነዘባቸው ችግሮች እነሱ ምንድናቸው? እነሱ ጀመሪያው ግባትን በመከራ ሐሳቡ ያለመጠበቅ፣ ለስንዴ ተስማሚ የሆነ ማሳ አለመምረጥ፣ የማሳውን ዝግጅት በተባለው በመከራ ሐሳቡ የእርሻ ድግግሞሽን አለማረስና ዝግጅት አለማድረግ፣ ምርጥ ዘር እንደ አንዳቤት ወረዳ የሚሆነው ምርጥ ዘር መርጦ ያለመዝራት፣ ከመስመር መስመር ያለውን ርቀትም አለመጠበቅ፣ አርሶ አደሩ ለማሳው የሚሆን በቂ የሆነ ግብዓት በምክር ሐሳቡ የሚያስፈልጋትን በምክር ሐሳቡ ያለማቅረብ፣ የስንዴ የሚሆነው ማሳ ለይቶ ያለማወቅና ምን አይነት የአፈር አይነት እንደሚስማመው፣ እዚህንና የመሳሰሉ ችግሮችን ለመፍታት በአርሶ አደር እንደግ ገደፈው ማሳ ላይ ተገኝተን የስንዴ በመስመር አዘራርን ጀመሪያው እስከ መጨረሻው እንማማራለን። ተከታተሉን። ደባርክም ይሄዱን ይጥራል ዘረና ሊማሊሞ እንዳልፉን ጓስ ይሆናል ስማ ሳትሾም ነጻለች ተየሚል አጥፍቶ ግርማ ሞገስ ሰጣት ከሁሉም አድልቶ ደሞ መጣች ይቾል ካይቴ ባሰችንቀቲ ተሻገረች ሳንጃ ማሰሩ ይችላል ተገዳይ እንደታደርክን ደግ እግዚአብሔር ሰላም ነው አለን ሰላም ነው። ባለፈው ስንዴ በመስመር ልንዘራ ቀጥራይ ነበር በተባለው መሰረት ተገናኝተናል። ስንዴ በመስመር ለመዝራትና ለመማር ዝግጁና ፍቃደኛ ነህ? ባለፈው ስንዴ በመስመር ለመዝራት እንሳይን ቀጠሮ ነበርኝ። አሁንም እኔ ፍቃደኛ ነኝ። ስንዴ ለመዝራት አጋዥ ስላለኝ ቦሮች መቆም የለባቸው ምን እና አንቺ ትምህርቱን እንማማር ቀጣዩ ልጅ ይረሳቸው አማረና አረሳቸው። ስንዴ በመስመር ለመዝራት የሚያስፈልጉ ቅድመ ዝግጅቶች አሉ። የመጀመሪያው ምንድነው? ማሳ ስንዴ የሚያስፈልግ ማሳ መረጣ መምረጥ አለብን። ሌላው ማሳ ዝግጅት፣ የማሳ ዝግጅት ከሶስት እስከ አራት ጊዜ መዘጋጀት አለበት። ሌላው ደግሞ ማቶችን የሚያስፈልጉን ግብዓቶችን፣ የሰው ኃይል፣ ማዳበሪያ፣ የመዝሪያ ቁሳቁሶችን እነዚህን ማሟላት አለብን። ቅድመ ዝግጅቶች እነዚህ ናቸው። ስንዴም በመስመር ለመዝራት የሚያስፈልጉ ቁሳቁሶች እንድታዘጋጅ ብዬ ነበረ። አዘጋጅተሃል? አዘጋጅቻለሁ። እቃዎቹን ካዘጋጀህም ያዘጋጀዎች እቃዎቹን ማየት እንችላለን። እሺ ማየት ይቻላል። እሺ በመስመር ለመዝራት የሚያስፈልጉ ግብዓቶችንና ቁሳቁሶችን ይዛል። የመጀመሪያው ዩሪያ ማዳበሪያ፣ አንደኛው ዩሪያ ማዳበሪያና ኤንፒኤስ ቀላቅላ ይዛል። የሚያስፈልግን ማሳ የሚያስፈልግን ሌላው ምርጥ ዘር ዘር ይዛል። ጥሩ ነው። እንደዚህ ይህን አሪፍ ነው። ሌሎች ደግሞ መዝሪያ ቁሳቁሶች፣ የማዳበሪያና የዘር መዝሪያ ቁሳቁሶችን አዘጋጅተሃል። የሰው ኃይልም በቂ የሰው ኃይል ይዘህ ተገኝተሃል። አሪፍ ነው። ለሄክታር የሚያስፈልገው 100 ኪሎ ግራም ኤንፒኤስ፣ 200 ኪሎ ግራም ዩሪያ ነው የሚያስፈልገው። ዘር ወቅት ዩሪያ ከኤንፒኤሱ ጋር ሲሶ ይቀላቀላል። የሚያስፈልገውም ያችን ሲሶ ስትከፍላት 66.7 ኪሎ ግራም ከጥቁሩ ጋር ከኤንፒኤሱ ጋር ተደባልቆ ለአንድ ሄክታር ይሆናል። አንተ ግን የምትዘራት አንድ ጥማድ ስለሆነ ለአንድ ጥማዷ የሚያስፈልጋት ማዳበሪያ 25 ኪሎ ግራም ኤንፒኤስ እና 16.6 ኪሎ ግራም ዩሪያ አንድ ቀላቅለ ነው መዘራት ያለበት። ተዝሮ በተባልከው በሳይንሱ መሰረት በምክር ሀሳቡ ደበላልቀህ ዩሪያና ኤንፒኤሱን አዘጋጅተሃል። ጥሩ አሪፍ አካባቢ አርሶ አደር ብዙ ጊዜ ቀንትን አካባቢ ዘር ነው እየዘራ ያለ። አንተ ግን ምርጥ ዘር አዘጋጅተሃል። በጣም አሪፍ ነው። እሱም የምርጥ ዘሩ ስም ቀቀባ ይባላል። እንደዚህ እንደኛ ቀበሌ ይህ መዘጋጀቱ አሪፍ ነው። ሄክታር የሚያስፈልገን መጠን የዘር መጠን 150 ኪሎ ግራም ነው። እንተዋ ማሳ ደግሞ 0.25 ሄክታር ናት፣ ወይም አንድ ጥማድ ማለት ነው። ለእሷ የሚያስፈልጋት
37.5 ኪሎ ግራም ናት። ተዘር መጠቀም ቆንጆ ነው። እሱም ማዘጋጀት በጣም ጥሩ ነው። እስካሁን ካገለጽኩልህ ገለጻ ላይ ጥያቄ አለ ያልገባህ ነገር? እስካሁን ካስተማርሽ ሁሉ ነገር ገብቶኛል። ግን ወደ አጣጣሉ ብነየው እስካሁን ያረኩልህ ገለጻ ከገባ ወደ ማሰው ሂደን እየዘራን እንችላለን። በመስመር ስንዘራ ከመስመር መስመር ያለው ርቀት 20 ሴንቲሜትር ነው ያለው ርቀት። ድሩን በዛው በ20 ሴንቲሜትር አዘጋጅተሃል። ይሄ ጥሩ ነው አዘጋጃጀትህ። ይሄም ስንትልቅ ሰው በደና ሰው እጅ አንድ ስንዝር ነው 20 ሴንቲሜትር ነው ያዘጋጀው። አሪፍ ነው አዘጋጃጀቱ። የድግሩ ስፋት አሳየው። ፈር መሰረት 20 ሴንቲሜትር ፈር ቀደድ ወደ ተያው መስፈሩን አውጣው። እሺ ፈሩ በ20 ሴንቲሜትር ከመስመር መስመር ወጥቷል። መጀመሪያ የምንጥለው ማዳበሪያው ነው። የማዳበሪያው ጥልቀት ከፈሩ ካናቱ ከፈሩ ጠለቅ አድርገን ከ7 እስከ 10 ሴንቲሜትር ጠለቅ አድርገን መጀመሪያ ማዳበሪያውን እንጥለዋለን። አጣጣሉም በዚች መሰረት ከፈሩ ዝቅ ብለን እንድቻ አድርገን እንጥላለን። ከዛ ዘሩ ደግሞ እርሾ ከንፈር ዝቅ ብለን 3 እስከ 5 ሴንቲሜትር ዝቅ ብለን እንጥለዋለን። ማዳበሪያውና ዘሩ መገናኘት የለበትም። በዛ መሰረት እንዲያድርገን እንጥለዋለን። መገናኘት የለበትም አድርገን ከዛ በስሱ እርሾ በዚህ ያረሰ ነው የሚሄድ። በስሱ እናለብሰዋለን፣ እንዳይዳፈን እናለብሰዋለን። መጀመሪያ መዝራት ያለበት ማዳበሪያው ነው። ቀጥለን ዘሩን በሲየ ሴንቲሜትሩ መዝራት አለብን። ገብቷል? አዎ ገብቶኛል። እሺ እኔ አንድ ነገር እንጠይቅሻለኝ። ዘሩና ማዳበሪያው በጣም የተራራቀ ነው። አደባልቀን ብንዘረው ይላል። ዘርና ማዳበሪያ ያልተቀላቀለበት ምክንያት ማዳበሪያው ህይወት የሌለው ነው፣ ዘሩ ህይወት ያለው ነው። ህይወት ያለውና የሌለው ሲቀላቀል ችግር ስለሚያመጣ አብሮ መቀላቀል የለበትም፣ ለየብቻው ነው። አንደኛው ይሄ ሆኖ፣ ሁለተኛው ደግሞ ዘሩ ሲበቅል ነው ስሩን ማዳበሪያውን መጠቀም ያለበት። ስሩ ወደ ስር እየገባ ማዳበሪያውን ይጠቀማል። ስሩ እንጂ በስሩ አማካኝነት ነው እንጂ የሚጠቀም ፍሬው ቀጥታ ከዘሩ ጋር ዘሩና ማዳበሪያው መገናኘት የለበትም። ስሩ ወደ ስር እየሰደደ ሲሄድ ማዳበሪያው ይጠቀመዋል። እንደዛም በዛ መሰረት ነው የተለያየበት። ጽኗል ገብተኛል። አሁን ባሳየው መሰረት እኔም እያገዝኩ አንተም በሮቹ እያዳፈንክ ትሄዳለህ። ወደ እርሻው እንነሳና እያዳፈን ነው ነች ባሳየው መሰረት ትዘራለህ። እየገባ ነው። ገብቶኛል። እስካሁን ያለው ነገር ገብቶኛል። ስንዴን በመስመር ነገሩ ምን ጥንቃቄ ያስፈልገዋል? ስንዴ በመስመር ስንዘራ የሚያስፈልጉ ጥንቃቄዎች አሉ። የመጀመሪያው ማሳ መረጣ፣ ለስንዴ የሚሆን የሚስማማ ማሳ መምረጥ አለብን። ሁለተኛው የማሳ የእርሻ ድግግሞሽ፣ በደንብ ማሳውን ማለስለስ አለብን። ከ3 እስከ 4 ጊዜ መለስለስ አለብን፣ ማታረስ አለብን፣ መደጋገም።
ሌላው ደግሞ የማዳበሪያ ግብዓት ማለት ነው። ግብዓት በጥንቅሩ በምክረ ሀሳቡ ባለሙያ ባለው መሰረት መዝራት አለብን። የሚያስፈልገው ለዚህ ለሄክታር የሚያስፈልገውን ለማሳ ላዘጋጃት ማሳ የሚያስፈልገው መጠን በምክረ ሀሳቡ መዘጋጀት ማድረግ አለብን። ዘሩና ማዳበሪያው መቀላቀል የለበትም። ማዳበሪያው ጥልቀት ከሰባት እስከ አስር ሴንቲሜትር ጠለቅ አድርገን መዝራት አለብን። ከሶስት እስከ አምስት ጠለቅ ብሎ ዘሩ መዘራት አለበት። ሌላው በመስመር መዝራት አለብን። ሌላው ምርጥ ዘር ደግሞ መጠቀም አለብን። የሚያስፈልገን ምርጥ ዘር ቀቀቀባ ነው የሚባል፣ እሱን ምርጥ ዘር መጠቀም አለብን። እነዚህ ስንዴ በመስመር ስንዘራ የምናደርጋቸው ጥንቃቄዎች ነው ናቸው ተዋል ገብቶኛል። እንግዲህ ባሳየው መሰረት ቀሪ ማሳን ዝራ፣ እየመጣን ደግሞ እናያለ። እየመጣው አይሃለሁ። ዝራ፣ ይዞ በርታ። ስንዴ በመስመር ዝራን ስላሳየሽኝ በጣም አመሰግናለሁ። በይ ቻውሽ፣ አትጥፊ። ስንዴ በመስመር ስንዘራ መተግበር ያለባቸው የትግበራ ነጥቦች፣ አንደኛ ማሳ መረጣ። ለስንዴ ማሳ ስንመርጥ ቀይ ቡናማ አፈርና ኩትቻ አፈር መሆን አለበት፣ ውሃ የማይተኛበት። ሁለተኛ የማሳ ዝግጅት ነው። የማሳ ዝግጅት መዘጋጀት ያለበት ስንዴ ስንዘራ ከሶስት እስከ አራት ጊዜ አርሰን በአራተኛው መዘራት አለበት። ሶስተኛ ግብዓት አጠቃቀም ነው። ግብዓት ስንጠቀም የሚያስፈልገው ለሄክታር የሚያስፈልገው ኤንፒኤስ 100 ኪሎ ግራም፣ ዩሪያ 200 ኪሎ ግራም፣ የዘር መጠን ደግሞ 150 ኪሎ ግራም ለሄክታር። ለአንድ ጥማዷ ወይም ለ0.25 ሄክታር ደግሞ የሚያስፈልገን የዘር መጠን 37.5 ኪሎ ግራም፣ የማዳበሪያ የጥቁር ኤንፒኤስ ማዳበሪያ የሚያስፈልገን 25 ኪሎ ግራም፣ ዩሪያ ደግሞ በዘር ወቅት 16.6 ኪሎ ግራም ያስፈልገናል። እሱን በመቀላቀል 16ቷንና 25ቷን በመቀላቀል 41.6 ኪሎ ግራም ዘር በዘር ወቅት ያስፈልገናል ማዳበሪያ። አራተኛው በመስመር መዘራት አለበት። ይህም የሚያስፈልገው ከመስመር መስመር ያለው ርቀት 20 ሴንቲሜትር መዘራት አለበት። ተኛ በመስመር በምንዘራበት ወቅት የማዳበሪያውና የዘሩ ጥልቀት ማዳበሪያው ጥልቀት ከሰባት እስከ አስር ሴንቲሜትር ጠለቅ ብለን መዘራት አለበት። የዘሩ ጥልቀት ደግሞ ከሶስት እስከ አምስት ሴንቲሜትር ጠለቅ ብሎ መዘራት አለበት። ስንዴ በመስመር ስንዘራ በአካባቢ ያሉ የግብርና ባለሙያዎችን ማወያየትና በነጻ የስልክ መስመር 88 በመደወል መረጃ ማግኘት ትችላላችሁ። ስላዳመጣችሁኝ አመሰግናለሁ። የትኛው ዳኛ በዳይ ናት ይላል፣ ጥርሷ ሲገለጥ ፍርድ ያጓድ ይላል። ኧረ ገዳይ ናት ገዳይ ናት እሷ በሹርባዋ ባለ ባመስፋ። ኧረ ገዳይ ናት እሷ አስገዳይ ሷስካ ባይማስታይ